ብሔራዊ ክልላዊ መንግስት የክልሉን ህዝብ ሰላምና ደህንነት የመጠበቅ ተፈጥሯዊና ህጋዊ መብቱን የሚያረጋግጡ የጸጥታና የፍትህ ተቋማት አሉት። በተለይም የክልሉ ፖሊስ ኮሚሽን ከወንጀል መከላከል እስከ ወንጀል ምርመራ በሚዘልቀው የፍትህና የህግ ማስከበር ተግባር ህዝባዊ ወገንተኝነትን የሚያረጋግጥበት መዋቅር ዘርግቶም እየሰራ ነው። የክልል ፖሊስ ኮሚሽን ከላይ እስከ ታች ከክልል እስከ ቀበሌ በሚገኙ የህዝብ መዋቅሮች ህብረተሰቡ በሰላም ወጥቶ በሰላም እንዲገባ የሰላም ጥበቃ ተግባሩን ለማሳካት ጠንካራ የወንጀል መከላከል አቅም ያለው ኃይልን መገንባት ቅድሚያ የሚሰጠው ተግባር ነው። በተለይም ህዝባችን እንደ ህዝብ በጠላትነት ፈረጀው የመግደልና የማፈናቀል ተከታታይ ማባራ አይደለው ድርጊትን ለመመከት የሚያስችል ቁመና ያስፈልጋል። ለዩአይል ምናሰለጥነው የጸጥታ መዋቅራችን የክልላችንን የጸጥታ መዋቅር ምናጠናክረው የህዝቡን ሰላምና ደህንነት ለማስከበር ከጀግናው መከላከያ ሰራዊታችንና ከፌደራል ፖሊስ ኃይላችን ጋራ በመሆን የሀገሪቱንና የክልሉን ጸጥታ ለማስከበር እንጂ ጡንቻችን ለማሳየት እንዳልሆነ መታወቅ መቻል አለበት። አንዳንዶች ለኛ የሚሰጡን ስም የተዛባ ስም ስለሆነ የማራሊ የህል ፖሊስ የሚወደውንና የሚጠብቀውን ህዝብ ደጀን አድርጎ በህዝባዊ ወገንተኝነት በክልሉ ህዝብ በውስጥና በውጭ የተቀናባበሩ ሴራዎች የሚደርሱ የጸጥታ ችግሮችን መፍትሄ እንዲያገኙ ከሌሎች የጸጥታ ኃይሎች ጋር እየሰራን በነበርንበት በብሪት ሀገር ለማፍረስ ቆርጦ የተነሳው የማራ ህዝብ የምን ጊዜም ጠላት ህዋት የሀገርን ደጀን መከላከያ ኃይላችን በግፍ ከጀርባ በወጋ ጊዜ ፈጥኖ ድርሶ ሀገርን ሱሪ ያስታጠቀ ከክልል የተሻገረ የሀገር ባለውለታ ኃይል ነው ያማራ። አገርን የሚጠብቅ ያገር ህልውና መከላከያ ሰራዊት ሲደፈር በጣም ነው ያዘነው። የመከላከያ ሰራዊታችን በመደፈሩ ሁሉም በሞራል ነው የተንቀሳቀሰው። ማለት ያገር መከላከያ ማለት ያው ያገር አለንታ ነው። ስለዚህ እሱ ደግሞ ሲደፈር ያው እኛም ከጎን ሆነን የሱን መመታት ወይም ደግሞ የሱን ክፉ ቁጭሎ ማየት ስለለለብን ከሱ ጎን ሆነን የጠላትን ኃይል አንገቱን በማስደፋት አጠቃላይ የነበረውን ምሽግ በማፍረስ የተሻለ ነገር አብረን በጋራ ነው የሰራነው። እና መከላከያ እጅና ጓንቱነን ሚኒሻው ወጣቱ በቃ ምንም አይነት መሳሪያ የሌለው ወጣት በቃ ለሀገሩ ያለው ቁርጠኝነት ከኛ ጎን ለጎን የሆነ ውሃም ያቀበለን ያንን ምሽግ በጣም በጠነከረ ሁኔታ ምሽጉን ሰበር ነው። በህግ ማስከበር ዘመቻው ሀገር እንደ ሀገር እንድትቀጥል ተመሳሳይ አላማን ካነገቡ ኃይሎች ጋር ተሰልፎ ሀገሩን ጠብቋል። ለዚህም አላማጣ፣ ግራካሶ፣ ኮረም፣ ማሸንጌ፣ አብርገሌ፣ ማይጸብሪ፣ ዲማ ግንባሮች ሕያው ምስክሮች ናቸው። ከቅራቅል እስከ ዳንሻ፣ ማይካድራ፣ ከባናት እስከ ልጉዲ፣ ወልቃይት ጠገዴ፣ ሰቲት ሁመራ የተሰለፈባቸውን ግንባሮች መለስ ብሎ ማስታወስ ብቻ በቂ ነው። ጸረ ማጥቃት አደረግ እነሱም ሸሹ እኛም ቦታችን ተቆጣጠን ከዛ ወደፊት መቀጠል ነው የጀመርነው። ከዛ በኋላም ሁሉን ቦታዎች ተቆጣጥረናል። ቱርካንና ኤርፖርቱን ይዘናል። ዳንሽማኖ፣ ባከር፣ ሆመራ፣ አዲጎሹ እስከ ትግራይ እስከ ተከዜ አጥቅተን ቦታዎቹ ሙሉ በሙሉ ተቆጣጥረናል። ይህን ስናደርግ ብቻችን አይደለም፣ የአማራ ልዩ ኃይል አለ ከኛ ጋር ነው ያለው። አብሮ ነው እየተዋጋ ያለው፣ አብሮ ነው መስዋዕትነት እየከፈለ ያለው። በተለይ ባከር ጠንከር ያለች ውጊያ ነበረችና በዛ ላይ ከፍተኛ መስዋዕትነት ነው የከፈሉ። ትልቅ በጣም የማይረሳ እገዛ ነው ያደረጉት። አሁንም መስመሩን እየተቆጣጠሩ እየተከታተሉ ያሉት እነሱ ናቸው። ልዩ ኃይሉ በጣም ጀግኖች ናቸው፣ ተዋጊዎች ናቸው። ጥቅምት 24 ቀን ሌሊት በጠገዴ የተጀመረው ውጊያ
ውጊያውን በጀመረበት ወቅት ልዩ ኃይላችን በሰዓታት ውስጥ ሊደመስስ እንደሚችል፣ ሚሊሻችን በሰዓታት ውስጥ ሊደመስስ እንደሚችል ገምግሞ ነበር ውጊያውን የጀመረው። ነገር ግን ወያኔ የመጀመሪያው ውድቀቱን ያረጋገጠበት ግምገማ ይሄ ነው የነበረው። ስለሆነም በሞከረ በሰዓታት ውስጥ ጀግናው ልዩ ኃይላችንና የአርማጭሆ ሚሊሻ ያው እንዳመጣጡ መልሶ ከጀግና የመከላከያ ሰራዊታችን ጋር በመሆን ዳንሻ የተከበበውን አምስተኛ መካናይዝ ክፍለ ጦር በሰዓታት ውስጥ ነው ነፃ ያወጣው። የልዩ አባል በመሆኔ ኩራትና ፍቃት ነው የሚሰማኝ። ትክክለኛ አማራ ልጅ ነኝ። ከዚያም ቀጥሎ ኢትዮጵያዊ ለተሰጠኝ ተልእኮ ሳልፈራ ሳልጨነቅ መንግስትን ክልላችን ባዘዘው እየሰራን እንገኛለን። የልዩ ኃይል አባል በመሆኔ በጣም ደስተኛ ነኝ። በመከፍላት መስዋዕት በጣም ደስተኛ ነኝ። ለወገኔ ለሀገሬ ስለቆምኩ ማለት ነው። የአማራ ክልል ልዩ ኃይል አባል በመሆኔ በጣም ኩራት ይሰማኛል። ያው ኩራት የሚሰማኝም ክልሉ በሚሰጠው ግዳጅ ላይ ህጋዊ በሆነ መንገድ ህግን በማስከበር ያው በመሰማራት እድለኛ ነኝ ባይ ነኝ። ሁሌም ዝግጁ ነው ልዩ ኃይሉ፣ ዝግጁ ነው ሁሉም። በየደንበሩ ጠላትን በመመከት ታሪክ አስመዝግቧል። አሁንም ገና ታሪኩን አስጠብቆ እያስመዘገበ ነው ያለው። በተደረገው የህግ ማስከበር ዘመቻ ከዋናው ከሀገሪቱ ህልውና ከመከላከያ ሰራዊታችን ጎን እኩል መስዋዕት ከፍሎ በቁጭት በእልህ የመከላከያ ሰራዊትን ለመደገፍ እስከ ማንኛውም መከላከያ አገሪቱ የምትጠይቀውን ነገር መስዋዕት ለመክፈል ዝግጁ ሆኖ ስራውን እየሰራ ነው የሚገኘው። ለዚህም በተለያየ ምክንያት ከሌሎች ክልሎች ጋር በጋራ ከአፋር ጋር ከኦሮሚያ እንዲሁም ከትንግ ወታደሮች ውጭ ያለውን በሱዳንም ያለውን ችግር በጋራ እየሰራ ያለ መሆኑን ልዩ ኃይላችን ሰፊ ተልእኮ ይዞ እየሰራ ነው ያለው። ስለ አማራ ክልል ልዩ ኃይል እኔ መግለጽ ከምችለው በላይ እኔ እንዲህ ልገልጾ አልችልም። በጣም አስተማማኝ የሆኑ ለሀገራችን አለኝታ ለክልላችን አለኝታ የሆኑ ጥሩ ለወደፊትም እነሱ ለክልላችን ጥሩ መከታ ይሆናል ብለን የምናስባቸው እናቸው። ጥሩ አስተያየት ነው ያለ ለአማራ ልዩ ኃይል የከፈለው መስዋዕትነት እንዲህ ነው የሚባል አይደለም። እንደ ሀገርም እንደ ሀገር ቀጥለናል፣ እንደ ክልልም እንደ ክልል ቀጥለናል። ከክልል እንደ ሀገር ከመቀጠላችን ባሻገር የከፈለው መስዋዕትነት ይህ ነው ሊባል የሚቻል አይደለም። አሁን ጥሩ ስም እየተሰጠው እንዳይደለም እናያለን። ግን ያንንም ወደ ኋላ ሆኖ የሚያይ ሀገር የሚያይ ልዩ ኃይል ነው ያለን። ሀገር የሚመለከት ሀገር የሚያይ ሀገር የሚሰማው ነገም ተታየው አዲስቱን ኢትዮጵያ የሚያይ ልዩ ኃይል ነው ያለን ብዬ ነው ማለት። የውትድርና ዓለም የህዝብን ደህንነት መጠበቅ ነው። ይሄ የአማራ ክልል ብቻ ሳይሆን መላ የኢትዮጵያ ህዝብ ትልቁ ዋስትና በዚህ ኃይል ነገ እነዚህን እያየ የሚተካው ወጣት ህዝቡን ላለማስደፈር አገሩን ላለማስደፈር ትልቅ አስተዋጽኦ ነው ያደረጉት። ትልቅ ሀብት ናቸው። በውለታ የምትመልሹ አይነት ነገር አይደለም። የምንችል ቢሆን አሁን ሁላችንም የነሱ ውለታ ብንከፍል ጥሩ ነው። አሁን ክሬዲት ቢሰጣቸው ደስ ይለኛል። በየሄዱበት ቦታ ትልቅ ገድል ሰርተዋል። ግን አንዳንድ ቦታ አሁን የምንሰማው ነገር ጥሩ አይደለም። ምንም ግንዛቤ ማነስ ይታያል ብዬ ነው የማስበው። አንዳንድ ቦታዎች ሌሎች ክልሎች ላይ የሰሩት ስራ በቃ በማጠልሸት ላይ ይገኛሉ። አሁን አንዳንድ ቦታ እንደምንሰማው ማለት ነው። የክልሉ ልዩ ኃይል በጣም የቲፒኤልኤፍ ኃይል በሚገባበት ጊዜ በጣም ዲፌንስ አድርጎ ተከላክሎ መስዋዕትነት ከፍሎ ይችን ሀገር እንድትቀጥል እንደ ሀገር እንድትቀጥል ያደረገልን ነው ብዬ ነው የማስበው። በዚህ አመት እነሱ ባይኖሩ እንኖራለን ብዬ አላስብም። ምክንያቱም የእነሱ ጥንካሬ ነው እንዲዚህ ያደረሰን። እንደምታየው የተጀመረው ጅማሬ ጥሩ አልነበር። የአማራን ህዝብ እንደ ህዝብ ጠላት ብሎ የፈረጀው የተቀበረው ስግብግብ የህወሓት ቡድንና በተለያየ ዳቦ ስም የሚጠሩ የህወሓት አስተሳሰብ አልጋ ወራሾች ልዩ ኃይል ፖሊሳችንን ለሀገርና ለወገን የከፈለውን ዋጋ ዘንግተው ከተሰቀለበት የዓላማ ከፍታ ወርደው መንደርተኛ ሊያደርጉት ይፈልጋሉ። ዳሩ ግን የአማራ ልዩ ኃይል ፖሊስ መነሻው ክልሉ ይሁን እንጂ በሀገር ውቅር ሀገር ወክሎ ሀገር መስሎ እየተገነባ ለህግ፣ ለፍትህ፣ ለእኩልነት በጽናት ዘብ የሚቆም የህዝብ ሰራዊት ሆኖ ይቀጥላል። በዓለም የሚታወቁ የጦር መሪዎች ልጆች ነንና የአማራን ህዝብ ብቻ ሳይሆን
አባቶቻችን የሞቱላት የወደቁላት ኢትዮጵያንም ለማስከበር ደረጃችን በዛ ልክ መሆኑን ላፍታም ያል ልትዘነጉት አይገባም። አንድ የአማራ ክልል ሰራዊት ብንሆንም ኢትዮጵያን ነው በቃ ኢትዮጵያዊነትን አስተማሩንና እኛም ከነሱ እምንወስደው ለሚመጣው ትውልድም እኛን ለሚተካንም ትውልድ አንዲት ኢትዮጵያዊ የሚል ነው እኛ በእኛ በውስጣችን ያለው። ያው ተልኳችን አንድ አይነት ነው። ተልቁ ነገር ሀገር ሰላም ሆኖ ህዝባችን በሰላም እንዲኖር ለማቶ ወደፊት የድገት ካደጉ ሀገሮች ጋር እዛ ላይ ለመድረስ ያለን የሁላችንም አንድ አይነት ተልኮ ነው። ወያኔ ትንሽ ነው፣ ብዙ ትንሾችን ፈጥሯል፣ የትንሽ ትንሾችን ፈጥሯል። እና እነዛ ትንሾች በተለይ አማራውን ይሄን አመለካከት ስለማይቀበል አንሰው ሊያሳንሱን ይሞክራሉ፣ አጥብበው ሊያጠቡን ይሞክራሉ። እነዚህን ደግሞ የአማራ ልዩዋል፣ የአማራ ፖሊስ፣ አጠቃላይ የአማራ ህዝብ፣ ከዛም አልፎ የኢትዮጵያ ህዝብ ወግዱ ሊላቸው ይገባል። አይጠቅምም። ትልቅነት እንጂ የሚያዋጣው ትልቅነት እንጂ የሚጠቅመው ጠባብነት፣ ትንሽነት ለኢትዮጵያውያን አይጠቅም። ለኢትዮጵያውያን አይደለም፣ ማንም ሰው አይጠቅም። እንደ ሰው ካሰብን ማለት ነው። ተዘዋሪ ይሄ መልእክት እንደ ሰው እናስብ ነው። ሰው ሰፊ ነው፣ ሰው ዓለም አቀፋዊ ነው። ስለዚህ እንደ ሰው እናስብ። የአማራ የጸጥታ ተቋም የአማራ ፖሊስ ኮሚሽን አስተሳሰቡ አሁን በዚህ መንገድ ነው የተቃኘው። ለክልሉ ብቻ የቆም አይደለም፣ አንዲት ኢትዮጵያንም በአንግቦ የሚጓዝ ልዩ ኃይል ነው ያለ። እንደሌላው በብሔር ተኝነት ክልል ከፍሎ ምናምን የሚያስብ ሳይሆን ኢትዮጵያንም በብሶት ነው የተነሳ ነው። ያው የሚመጣውን ግዳጅ በዓላማ ጽናት ማንንም በጦር ኃይልን በጦር ክምችት በትጥቅ ቢበልጠንም እኛ ባለን ትክክለኛ የሆነ የብሶት እንዲሁም ህግን የማስከበር ወኔያችን በብቃት እየተወጣ ነው። የስም ማጥፋት ዘመቻው የሀገርን ህልውና መከላከያን ሌላውንም በተለያየ ክልሎች ያሉ የልዩ ኃይሉን መንግስት አውቆ አደራጅቶ ያስቀመጠው ልዩ ኃይል በሰራ ቁጥር ትችቱ የትም ቦታ ያለ ነው። በሌሎችም ክልሎች እየተተቸ ነው ያለ ነው። ስለዚህ እኛ የኛ ክልል ልዩ ኃይል እንዲያውም የተሻለ የማህበረሰብ ስብጥር ያለው ለምሳሌ አሁን ባለፈው ወር እንኳ በአፋርና በከሚሴ ልዩ ዞን በተደረገው እንትን መስዋዕት ከፍሎ ነው ህዝቦችን ንብረት እና ከአፋር ልዩ ኃይል ጋር በመሆን እነዚህን መልሶ ሰላማቸውን ወደ ነበረበት አድርጎ ሰላም እየሆነ ነው ያለው። ለማህበረሰቦች በእያሉበት ከዚህ ከተለያየ ማህበረሰቦች የወጣ የተውጣጣና እነዛ ማህበረሰቦች እኩል ለኢትዮጵያም ለክልላቸው መስዋዕት እየሆኑበት ያለ የልዩ ኃይል አደረጃጀት ነው ያለን እንጂ ልዩ ኃይላችን በቋንቋ በሰፈር በሃይማኖት አይነት ነገር ሳይሆን ከዛ የተሻለ ዛ ሄደ የሀገር አንድነት ያለው ኢትዮጵያ የሚባል ነገር እስከሌለ ድረስ ሀገርም ልዩ ኃይልም ዋጋ እንደሌለው አውቆ ለዚህ ትኩረት ሰጥቶት መንግስትም ያሰለጠነው የስነ ልቦናም የውትድርናም የተሞክሮም የማህበረሰብም ሞራሊቲ ያለው ኃይል ስለሆነ እዚህ የተሻለ ነው ያለው። ለዚህኛ ምንም ለተለያየ ነገር ተብሎ ትልቁን ኃይላችን ትልቁን የሀገር ህልውናም ስም ሲያጠፋ የሚውል አካል ስላለ እኛ ከዛ የተለየ ከዚህ በፊትም ስም ሲያጠፋ ስለሚኖር የኛ ልዩ ኃይል ግን ይህንን ተቋቁሞ ማህበረሰቡን አደራጅቶ በየቦታው ልዩ ኃይሉ ገብቶ በየቦታው በየሰፈሩ ሊሰራ አይችልም። ማህበረሰቡን አንድነቱን ጠብቆ ተከባብሮ እንዲኖር የተሻለ የማህበረሰብ መረጋጋት የስነ ልቦና መረጋጋት እያደረገ እየገለጸ ያለና ነው የሚኖረው። ቀጣይ የሚሰራው ይህን ነው የሚሆነው። አሸባሪ ስራውን ይቀጥላል። አሁንም ቢሆን የፖለቲካ ነው። የእርስ በርስን ግጭት ለማጠናከር ሲባል የሌለ ስም ይሰጥሻል። ያንን ደግሞ እኛ ምንም በወሬ የምን በገር ሳንሆን በተግባር ነው። ስሙን ያጠለሹ አካላት ይታወቃሉ። እነዚህ አካላት ወትሮም ከዚህ በላይም ንግግር ተናግረዋል፣ ከዚህ በላይም ነገር እየሰሩ ነው። እኛ በዚህ ነገር ምንም አልሰማኝም። እኔ በሰራ ነው ስራ ብቻ ያው ኩራት ተሰምቶኛል። እሱ ብቻም ሳይሆን በተቆጣጠሩባቸው ቦታዎች ላይ ያለውን የህዝብ ስሜትም ይረዳሉ። የህዝብ ደህንነት ለመጠበቅ ከፍተኛ ጥረት ነው ያደረጉት። ሚሽን ተሰጥቶት እየሞተ ያለ ዋጋ እየከፈለ ያለን ኃይል
እንደ ዘራፊና ጨቋኝ አድርጎ መሳል ግን ስህተት ነው። የአማራ ልዩ ኃይል እየሞተ ያለው በመንግስት የተሰጠውን ትዕዛዝ ለመፈጸም ነው። መስዋዕት እየከፈለ ያለው የአማራ ልዩ ኃይል እስከመጨረሻው መንግስት ከፈለገ እና ከአቅም በላይ ከሆነ ጅጅጋ ጫፍም ሊያሰማራው ይችላል። ኢትዮጵያዊ ነው፣ ያስታጠቅ ነው፣ ያሰለጠን ነው፣ ኢትዮጵያ እንዲከላከል ነው። ለምን ምክንያት የለውም። ይሄን በተዛባ መንገድ የሚያነሱ ኃይሎች ቆጠብ ብሎ ቢያው ልዩ ኃይላችን ከህግ ማስከበሩ በፊት የማህበረሰቦችን ሰብል ይሰበስባል፣ ደካማዎችን ሰብል ይሰበስባል፣ ይረዳል፣ ቤት ይሰራል። በተለያየ ቦታ ክልላችን አሁን በየእምነቱ የእስልምናም የክርስትና እምነት ባለበት ማህበረሰቡ ያለንበት ለምሳሌ የነበርሁት አባይ ብርጌድ ነው የነበርሁ ከሚሴ፣ አጣዬ፣ ደሴ እና በዙሪያ ኮምቦልቻ ነበር። ክርስትና እምነት ሲኖረው ማህበረሰቡ አምጥቶ ይሰጠናል። የተለያዩ የሙስሊምን በሚሆንበት ጊዜ ለምሳሌ በባቲ በከሚሴ ማህበረሰቡ በየዓመት ባሉ በጎች እያመጣ ሰራዊታችን ጋር ብዙ ነገር እያደረገ ነው ያለው። ስለዚህ ይሄ የግለሰቦች ሁኔታና በግለሰቦች መሀል ገብተው የሚደረግ ነገር ካልሆነ በቀር እኛ ለማህበረሰቡ ማህበረሰቡ ለኛ ያለው ነገር ምንም ትላንት የተሻለ ነው። ቀጣይም ከዚህ የተሻለ ሰርቶ ማለፍ ነው የሚፈልገው። እየሰራም ያለ ነው የሚሆነው። እየሞተ ለህዝብ የሚኖር ነው እንጂ እየሄደ ማንንም አደጋ ላይ የሚጥል በማንንም ስብዕና የማንንም መብት የሚነካ አይደለም። ከዛ ውጪ አልፎ ቢገኝ አይደለም የማህበረሰብን መብት በስራው ላይ የስራ ግድፈት ወይም ደግሞ በስራው ላይ እንደ አንድ ፖሊስ መተግበር የሚገባውን ዲሲፕሊን ያልሆነ ልዩ ኃይል የለንም። ይሄ ህጋዊ እርምጃ በአሰራርም በደንባችንም ስለማይፈቅድ እንደዚህ አይነት እርምጃ እየወሰደ በአስተካካይ እየተወሰደበት የሚሰራ ኃይል ነው ያለን። ለዘረፋ አይደለም፣ አገር ለመሸጥ አይደለም። የባንዳ ጦርነት ጸረ ባንዳ ትግል ነው እያደረገ ያለ። የአማራ ህዝብ ደግሞ ጸረ ባንዳ ትግል በማድረግ ይታወቃል። ተሸንፎ ያቅም ያሸንፋል። ይህን መላው የኢትዮጵያ ህዝብ ሊያውቀውና ከዚህ ህዝብ ጎን ሊሰለፍ ይገባል። እኔ ለሀገሬ መስዋዕት ብሆን ብሰዋ ለወገኔ የሆነ ታሪክ ሰርቼ ነው ያለፉት። አካል ጉዳተኛም ብሆን አይጸጸተኝም። ለምን? ጥሩ ታሪክ ጥሩ ስርዓት ስለሰራው ማለት ነው። ስለዚህ ለሀገር መቆም ማለት ትልቁ ነገር ለመስዋዕትነት መቆም ነው እንጂ ለሲምቦል መቆም አይደለም። ለወደፊትም ቢሆን ዝግጁ ነን። ለሚመጣው በቁርጠኝነት ተነስተና ሀገራችንን ለማንም ወሮ በላ አሳልፈን ላለመስጠት ቁርጠኛ ሆነን ተነስተናል። የአማራ ልዩ ኃይል ፖሊስ ሰንደቁን ከፊት ህዝቡ እንደጀና አድርጎ ቃል ለገባለት ዓላማ በጀግንነት ለመጠበቅ በሰብአዊነት ለማገልገል ዛሬም ነገም በጽናት ይቆማል። እኛ ዛሬ ያለነው ትናንት ለነጻነት በተከፈለ ደምና አጥንት ነው። የታሪክ ሰሪ አባቶቻችን ክብር የጠበቀ የጀግንነት መንፈስ ወርሰን ወደፊት ከከፍታችን ላይ እንቆማለን።